ሕይወታችሁን አሊያ ነፍሳችሁን ከሚሉት ፖለቲከኞች አውጥቶ ዜጋ ያደረሰን የኢትዮጵያ አምላክ ይመስገን ማለት ያለብን ይመስለኛል። እንደምታውቁት ይሄ መድረክ ኢትዮጵያዊነትን ከፍ በማድረግ በሰከነ መንፈስ የሚታወቅ እነዚህ ፖለቲከኞችም ካለፋ ገደም በዚህ መድረክ ቋሚ ተሳታፊዎች ናቸው። የኢትዮጵያን ነገር እንዲከጥበብ ይልቅ በፖለቲካው መድረክ ትግል ያስፈልጋል ብለው በየሚያምኑበት ደሞ ሲሰለፉ እንደ ወንድማማች ሰላም መባባል እንደ ወንድማማች ስቆ መጫወት ቸግሯቸው አያውቅም። ምናልባት ይሄ ነገር ከሰኔ 14 በፊት ብቻ ይሁን እንዴ ብለን ፈርተን ከሰኔ 14 በኋላ ይሄ አይሁን እንዴ ብለን ሰክተን ነበር። ለምንዳችን ነው እዚህ ጋር ያደረሰን። እነዚህን አራት ፖለቲከኞች የእለቱ የክብር እንግዳችን መልእክት አላቸው። መልእክታቸውን እንዲወስዱ ነው ትንሽ ደቂቃ በመድረክ ያቆየናቸው። ስለዚህ የእለቱን የክብር እንግዳ ሌተና ጄኔራል ባጫ ደበሌን በአክብሮት ወደ መድረክ እንድትሸኙልኝ በትህትና ጠይቃለሁ። ዛሬ የክብር እንግዳችንን በዚህ መድረክ የጋበዝንበትን ጥያቄ ጠይቄ ወደ መደበኛ ዲስክሩ ይገቡልናል። ከዛ በፊት ግን ፖለቲከኞቹ መልእክታቸውን ሰምተው እንዲሄዱ ቅድሚያ እነሱን መልእክት። እጅግ በጣም አመሰግናለሁኝ። ከበስተጀርባ ያሉት በሙሉ አለቆቼ ናቸው። ማን መቼ ኢትዮጵያን ለመምራት የኢትዮጵያ ሕዝብ ድምጽ ሰጠው የሚል ልዩነት ካልሆነ በስተቀር በሙሉ መሪዎች የማናቸውና በነሱ ፊት ሆኜ በነሱ አጃቢነት እዚህ መድረክ ላይ ለናንተ ያለኝን ሐሳብ ለማቅረብ ለዚህ አበቃኝ እግዚአብሔር ይመስገን። ስለጋበዙኝ በጣም አመሰግናለሁ። ከዛሬ 4 አመት በፊት እንደዚህ አይነት ቃል ከወታደራ ሰሙ። ከዛሬ 4 አመት በፊት ወታደሩ ያብዮታይ ዲሞክራሲ የመጨረሻ መከላከያ ምሽግ እንጂ የኢትዮጵያ የመጨረሻው መከላከያ ምሽግ አልነበረ። ስለዚህ ከዚህ ወታደር አስሙም ነበር። ዛሬ የኢትዮጵያ ሰራዊት የኢትዮጵያ ብቸኛው የኢትዮጵያ የመጨረሻው መከላከያ ምሽግ እንጂ የአንድ የፖለቲካ ፓርቲ የመጨረሻው መከላከያ ምሽግ አይደለም። በዚህ መሰረታዊ ሐሳብና መሰረታዊ ለውጥ ምክንያት ነው እነዚህ ከኋላ የቆሙት የኢትዮጵያን ፖለቲካ ሲፈልጉ ትኩሳት የሚጨምሩበት ሲፈልጉ የሚያቀዘቅዙ ሲፈልጉ እንደፈለገ የሚያደርጉት ልቦና ከሰጣቸውና ከህሊናቸው ጋር መነጋገር በሚጀምሩበት ጊዜ ደግሞ የዘንድሮ አመት ያየነውን የምርጫ አይነት ያመጡና ኢትዮጵያን አረጋግተው ግዴለም ስልጣን የሚባለው ነገር በየጊዜው በቅብብሎሽ የሚሄድ ስለሆነ እንዲህ አይነት ሰላማዊ የሆነ የምርጫ አካሄድ ካለ ሁላችንም ተራ ይደርሰላልና አንጠላለፍም ብሎ እዚህ በመቅረባቸው እኔም በፊታቸው እኔ ወታደሮቼ መላው የመከላከያ ሰራዊት እንደ ተቋም አለቆቻችን ናቸውና ምንጊዜም እናከብራቸዋለን። ይሄንን ምንልበት ምክንያት አለን። በንጉስ ኃይለ ሥላሴ ክፍለ ዘመን የንጉሱ ወታደር ይባላል። የንጉሱ ወታደር ይባልና ሁሉ ጊዜ ወታደሩ የንጉሱ ታማኝ አገልጋይ እንዲሆን አድርገው ይቀርጹታል። እግዚአብሔር የተመሰገነ ይሁን ለዚህ በቅቻለሁ እኔም አይቻለሁኝ። እና ያን ጊዜ በዚህ ምክንያት ኢንዶክትሪኔሽኑ
ትምርቱ በዛን ወቅት ከነበረው ሁኔታ የተነሳ በመሆኑ የንጉሱ ዘመን ወታደር እየተባለ ከንጉስ ኃይለ ሥላሴ ጋር እንዲጣበቅ ይደረጋል። የንጉሱ ታማኝ አገልጋይና ለንጉሱ ተጠሪ የሚሆን ቢሆንም ያ ወታደር ኢትዮጵያን ችግር በገጠማት ጊዜ የውጪ ወራሪ በገጠማት ጊዜ ለህይወቱ ሳይሳሳ ማንኛውንም አይነት መስዋዕትነት ከፍሎ የኢትዮጵያን የድንበር አንድነቷን አስከብሮ የደርግ ዘመን ለተባለው ኮታንኮት ለደርግ ዘመን ለተባለው አስረክቧል። ከንጉስ ኃይለ ሥላሴ በኋላ የህብረት ሰባዊት ኢትዮጵያ ዘመን ነበረ። በህብረት ሰባዊት ኢትዮጵያ ዘመን እንደምታውቁት ሁሉ ነገሩ ሶሻሊዝም ነው ኮሙኒዝም ነው በየ ወታደራዊ ክፍል ከህብረት ሰባዊት ኢትዮጵያ የሚባለውን ሶሻሊዝም መመሪያ ነው የሚባለውን ነገር እንዲቀበል ሰራዊቱ እንዲቀበል እሱን እንዲከላከል ተደርጎ እንዲቀረጽ ካድሬዎች ይመደባሉ ስራ ይሰራ ነበር። ይሄም ቢሆን በ1969 ዓመተ ምህረት የሶማሌ ወረራ በመጣበት ጊዜ በነቂስ የኢትዮጵያን ህዝብ አንቀሳቅሶ ሶማሌን በመጣበት መልሶ የኢትዮጵያን ዳር ድንበር አስከብሮ የኢሃዴክ ሰራዊት ለተባለው አስረከበ። እሱ ለአገር በሰራ ለአገር በደማ ለአገር በወደቀ ያ የኢሃዴክ ሰራዊት የተባለው እሱ የተበቃትን ያ የህብረ ሰባት ኢትዮጵያ ሰራዊት የተበቃትን አገር ከተረከበ በኋላ እሱን በተነና ጎዳና ላይ አሰፈረውና ግማሹን ለለማኝ ግማሹን ለሌላ ነገር ዳረገውና የኢትዮጵያን ሰራዊት የኢሃዴክ ሰራዊት የሚል ስም ሰጥቶት ከ83 በኋላ አዲስ እንደገና ሌላ ሰራዊት ተመሰረተ። እንግዲህ እግዚአብሔር ያሳያችሁ ይሄ የኢሃዴክ ሰራዊት ደግሞ የመጨረሻ የመከላከያ ምሽጉ ወይም ደግሞ የሚከላከለው አብዮታዊ ዴሞክራሲ የተባለውን የፖለቲካ አስተሳሰብ ነው። እነዛ ከጥንት ጀምሮ ልምድ ያላቸው በተለያየ ቦታ ስልጠና የወሰዱ በአገር ውስጥ በውጪ ኢትዮጵያ አሉኝ የምትላቸው የጦር አበጋዞች ስንት ወጣቶችን በወታደራዊ ሙያ አሰልጥነው ኢትዮጵያን መከላከል የሚችሉ ማድረግ እየቻሉ እንዳልባሌ እንደ ወደቀ ጫማ ወይም እንዳለቀ ጫማ እንዲበተኑ ተደረገ። ነገር ግን በሰፈሩት ቁና መሰፈር አይቀርም። አብዮታዊ ዴሞክራሲ አብዮታዊ ዴሞክራሲ የሚባለው የፖለቲካ አስተሳሰብ እንጂ ኢትዮጵያ አይደለም። ኢትዮጵያ ኢትዮጵያ ናት። ኢትዮጵያ የምትፈልገው የኢትዮጵያን ወታደር ነው። ስለዚህ ያ ለአብዮታዊ ዴሞክራሲ የመጨረሻ ምሽግ የሚባለው ወታደር ለካ እኛ አላወቅንም በውስጣችን ሌላ ወታደሮች ውስጥ ሌላ የአብዮታዊ ዴሞክራሲ ወታደር ነበረ። እኛ ኢትዮጵያን ብለን ቀን ከሌሊት ስንለፋ በውስጣችን የአብዮታዊ ዴሞክራሲ ወታደር ስለነበረ 2013 ዓመተ ምህረት በርግጥም የአብዮታዊ ዴሞክራሲ የመጨረሻ ምሽግ መሆናቸውን ለማረጋገጥ ሰሜን እዝን አጠቁ። አሁን ያለንበት ሁኔታ እንድንደርስ አደረጉን። ስለዚህ የአብዮታዊ ዴሞክራሲ የመጨረሻ ምሽግ ወታደርና የኢትዮጵያ ወታደር ተለያይቶ መድረኩ ወይም ደግሞ መስመሩ የተለየ በመሆኑ ለዚህ ነው እናንተ ከኋላችን ቆማችሁ ያላችሁት ምንጊዜም ለእናንተ ታዛዦች ነውና እኛ የኢትዮጵያ ወታደር እንጂ የማንም የአንድ ፓርቲ ወታደሮች አለመሆናችንን አቅማችሁ ተቀበሉልን። እዚህ ከፊት ለፊቴ ያለው ምናልባት አለቆቼ ሽማግሌዎች ናቸውና ቢቀመጡ ደስ ይለኝ ነበር። እና ግዴለም አንተ ቆመህ
የምትናገረው እንሰማለን ካሉ ችግር የለውም። ለኔ እንዲቀለኝ ብዬ ነው እንደዛ አልኩትና ከቆሙ ደሞ እግዚአብሔር ስጥልኝ ወጣ አመሰግናለሁ። ከፊት ለፊቴ 3 ነገሮች ላይ ሐሳብ ስጥ ብሎ አቅርቦልኛል። እነዚህ 3ቱ ዋና ዋና ሐሳቦች 13 መጽሐፍ ይወጣቸዋል። 13 መጽሐፍ የሚወጣለትን ነገር 15 ደቂቃ ብቻ ነው የሰጠነው አሉኝ። እግዚአብሔር ያሳያችሁ 15 ደቂቃ ነው ያለኝና የመጀመሪያው ወታደሩ ከፖለቲካዊ ፓርቲ ውጪ መሆን አለበት ብሎ ሲባል ምን ማለት ነው ለሚለው ቅድም የገለጽኩት እንዳለ ሆኖ የመጣ የፖለቲካ ፓርቲ ሁሉ መከላከያን ያፈረሰ የራሱ መከላከያን እየገነባ መሄድ ከሆነ ኢትዮጵያ ልምድ ያለው የሚመጣውን ጠላት ሊከላከል የሚችል አንካራ የመከላከያ ኃይል ሊኖራት አይችልም። ስለዚህ ዛሬ የገጠመን አይነት ሰርቀህም ዝም ብለህ ብላ ተብሎ እንብል አለ ለውጪ ገዢዎቻቸው ባንዳ ፈረስ ሆኖ እየተጋለበ ያለው አይነት የሰፈር ዱርዬ ሲመጣ እንኳን መከላከል ያጣል ማለት ነው። ስለዚህ ኢትዮጵያ ችግር ይገጥማታል። ስለዚህ ይሄ ወታደር ከማንኛውም የፖለቲካ ፓርቲ ውጪ ሆኖ ኢትዮጵያን ማገልገል አለበት። ማንኛውም ኢዜማ ስልጣን ላይ ሲወጣ የኢዜማ ኃላፊዎች ታዛዥ መሆን አለበት። ሌሎችም እንደዚሁ ሌላውን ፓርቲ የተሳተፉት አብን ይሁን ሌሎችም ስማቸውን ያልጠቀስኳቸው ስላላሳወስኩ እንጂ አንዱን ለማስቀደም አይደለም። እኔ የሶሻል ሚዲያ አላይም አልከታተልም። ምክንያቱም እኔ የኢትዮጵያ ወታደር መሆኔን ለማረጋገጥ ፈልጋለሁ። በማንም አሳሰብ አእምሮዬ እንዲነካ ስለማልፈልግ ምናልባት አሁን ስማቸውን ያልጠራኋቸው ደግሞ መከራ ነውና እንዳይዘረዝሩት። የማንኛውም የፖለቲካ ፓርቲ ወይም ደግሞ ጥገኛ አይደለም ወታደር በሚባልበት ጊዜ ትልቁ ነገር ጠንካራ ልምድ ያለው ብቁ መሪዎች ያሉት ወቅቱ የሚጠይቀውን ትጥቅ የታጠቀ ሰራዊት ኢትዮጵያ እንዲኖራትና የምናቃት ኢትዮጵያን ጠብቆ እንዲቆይ ነው። በዚህ ምክንያት ሰራዊቱ ከፖለቲካ ጣልቃ ገብነት የጸዳ ነው። የፖለቲካ ፓርቲዎችም እሱ ጣልቃ እንዲገቡ አይፈልግም። ከብሔር የሚባለውም የጸዳ ነው። የመጣው ከአንድ የሆነ ቋንቋ የሆነ ኢትዮጵያ ውስጥ ካለው 80 ምናምን ቋንቋዎች ውስጥ አንዱ ሊናገር ይችላል። ወደ መከላከያ ከገባ በኋላ ግን ሁሉም ብሔሩ አንድ ነው። ምክንያቱም ሙያው ወታደር ስለሆነ በዛ መንገድ ነው ለመግለጽ የፈለኩት። ሌላው ነገር ምንድነው? ሁለተኛው የተባልኩት ለመከላከያ ለማጠናከር ህዝቡ ምን እንዲያደርግ ተጠብቃለህ አሉ። ለምንድነው ወደ ህዝቡ ምን ሄደው? እኔ እናንተ ምንድነው መታደርጉት ምን ያደረጋችሁት ብዬ ልጠይቃችሁ ነው ፈልገው። አንድ የቆጨኝን ነገር ግን ልነግራችሁ ፈልጋለሁ። የቆጨኝ ነገር ምንድነው? እዚህ ላይ ሲዘመር የነበረው መዝሙር ሰምታችኋል ሁላችሁ። እዚህ እነዚህ ከኋላችን የቆሙ የወቅቱ መሪዎችና የሚቀጥለው መሪዎቻችን የሀገራችንን ፖለቲካ መዘውር ቃኝቶ የሚሄዱ መሪዎቻችን ያነበቡትን ኢትዮጵያዊነትን አይታችሁ ሰምታችኋል። ምን ነው በ1983 ጀምሮ እንዲህ አይነት ቢነበብ እንዲህ አይነት ነገር ቢነገር ዛሬ ጁንታው ህዝብ ያጭበረበረ ኢትዮጵያን ለመበተን አልቋመጠ ነበር። ሁላችሁም ሰምታችኋል።
ኢትዮጵያን ለመበተን ሲኦል መግባት ካለበት ሲኦል እንገባለን አለ። ሁለት ነገሮችን ላይ ያይዝላችሁ። ሰሜን እዝን አጠቁና ጦርነቱን ማን ጀመረ ሲባል ጦርነቱንማ ፌደራል መንግስት ነው የጀመረው አሉ። መቼም ሙት ወቃሻ ያደርገኝና ሴኮ ወጣና በ45 ደቂቃ ሰሜን እዝን ቁርስ አደረግንና እንዲህ አደረግን ብሎ ግልጥ አርጎ ነገራቸው። ዛሬ ደግሞ ይሄ ወጣና ኢትዮጵያ ልንበትን ሲኦል የሚገባ ከሆነ ሲኦል እንገባለን አለ። ከዚህ በላይ ምንድነው የምትባሉት እናንተ? ከዚህ በላይ ምን ልንባል እንፈልጋለን? አስታውሱ፣ ጥቅምት መጨረሻ ለህዳር መጀመሪያ አካባቢ ሰሜን እዝ የት ነው የሄደው የሚል ነገር ለማየት ሄደን አንድ ነገር ተናግሬ ነበር። ይሄን የተናገርኩት ነገር በወቅቱ 20ኛ ክፍለ ጦር የነበረ ሻለቃ ነው የተናገረው። እነዚህ ሰዎች ሲኦል የነበሩ ከሲኦል ያመለጡ ሰው መሳይ ሰይጣኖች ናቸውና ወደ ነበሩበት ሲኦል መመለስ አለብን ነው ያለው። ባለፈው ጊዜ ይሄን ብዬ ነበር። ይሄው ቀለብላባ ተነሳና ኢትዮጵያ ለማፍረስ ሲኦል መግባት ካለብን ሲኦል እንገባለን አለ። ሲኦል እናስገባዋለን፣ ይሄ ጥርጣሬ የለውም። እግዚአብሔር ሲኦል ነው የሚገባ ብሎ ሲኦል የሰጠውን ሰው እንዴት ብለን እኛ ወደ ገነት እናስገባዋለን? ሲኦል እንጂ ቤቱ። ስለዚህ አልተሳሳተም። ከሲኦል መምጣቱን ነግሮናልና ወደ ሲኦል ይመለሳል። ኢትዮጵያን ግን አይበትናትም። ከዚህ የተነሳ ህዝቡ ምን ያድርግ ከተባለ ሰራዊቱ በግንባር ነው ያለው። ይሄ ሰራዊቱም በግንባር ሄዶ እናቶች፣ አባቶች፣ ከያዲያን ጸሐፊዎች፣ ሌሎችም ሄዶ እንዴት ናችሁ ደህና ናችሁ ብሎ ማለት ሰራዊቱን ማበረታታት ብቻ አይደለም፣ ኢትዮጵያን ከመበተን ለማዳን በተደረገው ጦርነት ይገሌ አባ አበሉ የሚባል እዚህ ቦታ ሄዶ ሰራዊቱ ፊት እንዲህ አይነት ግጥም አነበበ ነው የምትባለው። ታሪክ ታኖራል፣ አሻራ ታሳርፋል ማለት ነው። ኢትዮጵያ የአንድ የወታደር ብቻ ሳትሆን የሁላችንም ነንና ሁላችንም የምንችለውን ማድረግ የመጀመሪያው አንደኛ ይሄ ነው። ሁለተኛው በአመት ኢትዮጵያ 2.5 ሚሊዮን ወጣቶች ከ18 አመት በላይ ይሆናሉ። ይሄ ጥናት ነው። በሰው ሀብት ያደገች ማንንም ሊነካት የማይችል የጀግኖች ሀገር ናት፣ የወጣቶች ሀገር ናት። ከዚህ የተነሳ እስኪ ሁላችንም በአይነ ህሊናችን ወደ ልጆቻችን እንመለስና ስለ ኢትዮጵያዊነት ምን አላችሁ ለልጆቻችሁ? እናንተ እዚህ ያላችሁት ስለ ወታደር ምን አላችሁ ለልጆቻችሁ? ኢትዮጵያን ጠብቅ የሚለው ነገር ለልጆቻችሁ ነግራችኋል? ካልሆነ ሳይውል ሳያድር መቀጠል ነው። ኢትዮጵያ የሚለውን ነገር ባይመሳሰልም በአንድ የጋብቻ ወይም ደግሞ ቤተሰብ እንወሰደው። ቤተሰብ እኮ ባልና ሚስት ሲላዩ ሲነጣጠሉ ዝም ብሎ ሰላም አይሆንም። ወረቀትን በኡሁ አንድ ላይ ከለጠፍከው ወረቀት አንዱን ከአንዱ ስትለየው እኮ ይቦጫጨቃል እንጂ ጤናማ አይሆንም። ኢትዮጵያዊነት መበተን ማለት ይቦጫጨቃል እንጂ
አንዱ በጤንነት የሚያድር አይደለም። ይሄው ጎረቤታችን እና ያለን ሶማሊያ ምን እንደሆነ እንዳሉ። ስለዚህ የመጀመሪያው እኛ እዚህ ያለነው እድሜ ቁጥር ነው። ትልቁ ነገር ልብ ነው። ኢትዮጵያዊ ደግሞ ልብን ያበድራል እንጂ አይበደርም። አንገዛም ብለን ከአባት ወደ ልጅ ጀግንነትን ያወረሰ እስከዛሬ ደርሷል። ዛሬም ይሄ ነው በደማችን ውስጥ ያለው። ስለዚህ አንደኛ ራሳችን መዘጋጀት፣ ልጆቻችንን ማበረታታት። እነዚህ ያሉ ወጣቶች በሚሊዮን ኢትዮጵያ የኢትዮጵያን ሰራዊት እንዲቀላቀሉ ማድረግ ነው። 1969 ዓመተ ምህረት ታስታውሳላችሁ። በ1969 ያ ሁሉ ሚሊሻ የወጣው በሌላ መንገድ አይደለም፣ ኢትዮጵያን ብለው ነው። ሁላችንም አብረን ነው ያደግነው፣ እንታወቃለን። ተራራው ጋራው ወጣውረዱ ምናምኑ የኢትዮጵያ ሰራዊት ለምዶታል። 8 ወር ተረቅራሽን እየበላ ጫማ ሳይቀየር ሱሪውን ቁምጣ አርጎ ሲንቀሳቀስ የነበረ ጀግና ሰራዊት ነው ያለን። ይሄ ጀግና ሰራዊት ሞራሉን መጠበቅ በርግጥ እየተጠበቀ ነው። አሁንም ደግሞ ደጋግሞ ከዚህ ቤት ጀምሮ በተለያዩ መድረኮች ኢትዮጵያ እንደማትበተን አሳዩ፣ እናሳያቸዋለን። ሌላ ነገር የለም። ስለዚህ ሁላችንም ከሰራዊቱ ጋር በምንችለው መሰለፍ ነው። በምንችለው በገንዘብ፣ በሞራል፣ በጽሁፍ፣ በዜማ፣ በጸሎት ከምንም በላይ አብረን መሆን ብቻ ነው የሚያስፈልገው። በጠዋት ማታ በተነሳን ስንተኛ ጠዋት ተነስተን ሰላም አሳደርከን ብለን ፈጣሪን ስናመሰግን፣ ማታ በሰላም አዋልከን ብለን ፈጣሪን እንደምናመሰግን፣ ሰራዊቱን ሰላም አድርገው የተሰማራበትን ከግብ እንዲያደርስ አንተ አብረሁን መንገዱን ምራ ማለት ነው። ሌላ ነገር የለውም። ስለዚህ ከህዝባችን የሚጠበቀው ተጀምሯል። ያው ሁላችሁም እንደምታስታውሱ ሁሉም ክልሎች ኢትዮጵያ የሚባል ነገር ሲጠራ ያላቸውን የጸጥታ ኃይል አዝምተዋል። ይሄ ይቀጥላል። በሚሊዮኖች ሰራዊቱን ይቀላቀላል። እኛ የምንዋጋው ፊታችን ያለ ጁንታን አይደለም። ይሄ ተላላኪ ባንዳ ነው። ይሄ አይደለም የምንዋጋው፣ ይሄ አይደለም የምንዘጋጀውም ለዚህ አይደለም። ለጋለቧቸው ስለምንዘጋጅ ህዝባችን ይሄን አውቆ ከጎናችን መሆን ከልጆቹ ጎን መሆን ሊመርቀን፣ ጸሎት ሊያደርግልን፣ ከጎናችን ሊሆን ሊያበረታታን፣ ሞራላችን ሊጠብቅ ይገባልና ይሄ ማድረግ ይገባል እላለሁኝ። ሁለተኛው ይሄ ነው ወንድሞቼ። ስለ መከላከያ ሰራዊት ተጋድሎ ንገረን ብሎ ነው እዚህ ጥያቄ ያቀረቡት። እኔ ስለ መከላከያ ሰራዊት ተጋድሎ ከተናገርኩኝ ለራስ ሲቆርሱ አያሳንሱ እንዳይሆን፣ ስለ መከላከያ ሰራዊት ተጋድሎ በየወሩ እዚህ መድረክ ላይ የተነገረው ነገር ለእናንተ ምስክር ነው። እኔ ለምን እናገራለሁኝ? እዚህ በየወሩ እየተነገራችሁ ነው ያለው። ስለዚህ የመከላከያ ሰራዊትን ተጋድሎ ስነግራችሁ ስለ ውጊያ የሆነ ነገር ልላችሁ ፈለግኩኝ። እኛ ከአንድ ትልቅ ትጥቃችንን ቀምቶ ሻጥር ሰርቶብን ሁሉን ነገር አድርጎ ስትራቴጂክ መሳሪያውንም የሆነ ሁሉንም ከወሰደ በኋላ ያንን መደበኛ የሆነ ውጊያ ጨርሰን ወደ ሸማቂ ያስገባነው ውጊያ አለ። ያስገባንበት ደረጃ ነው አሁን ያለው። ይሄን ሸማቂ እኮ በእያንዳንዱ በገጠምነው ውጊያ ሁሉ ማሸነፍ እኛ አይጠበቅብንም። ምክንያቱም የሽምቅ ውጊያውን በጠቅላላ ለማሸነፍ ቁልፍ የሆኑ ቦታዎችንና ወይም
ውጊያዎችን ማሸነፍ ብቻ ነው እኛም እንጠበቅብን። የሽምቁ ውጊያ ስንዋጋ ይሄን ቦታ ለብለቀቅ ይሄን ቦታ ለምን እንደዚህ ያደረክ የሚባለው ነገር ወታደሮቹ ናቸው የሚያውቁት የሚለቁበት ምክንያት። ስለዚህ ያኔ ይሄን የሰማ ሰው ለምንድነው ያን ለቀቁት ይሄማ እንዲ ነው የሚል የስሜት መጎዳት ሊኖር ይችላል። እሱ ለወታደሮቹ ብትተውት ነው የሚሻለው። ምክንያቱም መቼ የት ቦታ መዋጋት አለብኝ የሚለው ልምድ አለው ያውቃል ጀግንነቱም አለው። ከዚህ የተነሳ መቀሌ ለቀቀ በተባለበት ሰዓት መቀሌንና ትግራይን የሆነ አከባቢ ለቀናልና ይሄን ለቀቀንበት ምክንያት ይሄ ይሄ ነው ተብሎ ተገለጸ። መቀሌ እንዴት ተለቀቀ ተብሎ ሰው ሁሉ እርር አለ። ለምን ወደ ኋላ ተመለሳላችሁ? እነቱን ነው ወደ ኋላ መመለስ ይመስለዋል። ዝቅ ካላልክ ከፍ ማለት የለም። ሁለተኛው መቀሌ ለቀቀን ባልንበት ሰዓት ከነበረው ብስጭት በላይ በቀደምለት እኛ መቀሌ ስንለቅ ይሄው ኮረምና አላማጣ እዚህ መሆን ያከባቢ ያስቀመጥነው የኛ ወታደር ይሄ ዋናው ኃይላችን መልሼ እቋቋምበታለሁ ብሎ ያለበት ቦታ ድረስ እስኪደርስ ድረስ የግድ ሳተላይት ማስቀመጥ አለብኝ ይሄንን የሚያውቅ ነገር መከላከል ነበርብንና ይሄን አስቀምጠን ሁሉ ነገር ከጨረስን በኋላ ይሄንን ኃይል ስንስብ ለኛ ምንም ለውጥ የለውም። ያው ከመቀሌ ስንወጣ ያደረግነው ነገር ስለሆነ ልዩነት የለው። እንዴት አላማጣ ተለቀቀ ተብሎ ደግሞ ሌላው ሙቀት መጣ። የኛ ድንበር የኢትዮጵያ የግዛት አንድነት አላማጣ እኮ አይደለም ጎበዝ መረብ ነው አላማጣ ጋር ለምንድነው? ስለዚህ አሁን ምንድነው አላማጣ አላማጣ ኮረም የነበሩ ወገኖቻችን መስዋዕትነት የሚከፍሉ ይኖራሉ። ይሄ የጀግንነት መስዋዕትነት ነው። ጊዛዊ ሰዎች ሊገደሉ ይችላሉ፣ ሰዎች ሊሰደዱ ይችላሉ። ነገር ግን ወደ ኋላ ብለህ ተስፈንጥረ መሄድ ያስፈልጋል። ከዚህ የተነሳ ሰራዊታችን ተጋድለው በጣም በሚያስደንቅ መንገድ እኛ ሙሉ አቅማችንን ሙሉ ትጥቃችንን ሙሉ የተተኳሻችንን ይዘን ደጀን ወደሚሆነን ህዝብ ገብተን ቦታችንን ይዘን ዝግጅት እያደረግን ነው። ከዚህ የተነሳ ዝግጅታችን ሲጠናቀቅ አሁን እኛ የተናጠል ተኩስ አቁም ውሳኔ መንግስታችን ወስነው እርሻ ብታርሱ ይሻላል ህዝቡ እርሻ ማረስ ያለበት የሚለው ነገር ለመልካም አጋጣሚ በመጠቀም ሌሎችን ኃይሎች ጨምሮ የሚነዘንዘንን ጁንታ ላንዴና ለመጨረሻ ለመቅበር ዝግጅታችን አጠናቀን እሱን ደግሞ እናበስራቸዋለን። ስለጋበዛችሁኝ እግዚአብሔር ይስጥልኝ አመሰግናለሁ። በሌላ ጊዜ እንገናኛለን። Thank you.